የኔትወርክን መሰረተ ልማት እንግዲህ ለማጥቃት የሚሰሩ የተንኮል አዘል የሆኑ ግለሰቦችን አለያም የድርጅቶችን መረጃዎች እንግዲህ ለመስረቅ ይጠቀሙባችኋል ማለት ነው። ግለሰቡ ወይም ከድርጅቱ የተገኘው ቁልፍ የሆነ መረጃ በጣም ውስብስብ በሆነ የኢንክሪፕሽን ቴክኒክ ይቆልፉብናል ማለት ነው። ሰላም ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ። ሳምንት እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ ደግሞ የማልዌር ላይ የተመሰረቱ የሳይበር ጥቃቶችን እንግዲህ ለማስተዋወቅ ያህል ይዤላችሁ መጥቻለሁ ማለት ነው። በደረጃ ማልዌር ምንድን ነው የሚለውን እናይና ከዛ በኋላ ደግሞ ምን ያህል የማልዌር አይነቶች አሉ። በተለይም ደግሞ በአሁን ላይ እንግዲህ የሳይበር አታከሮች በጣም በብዛት የሚጠቀሙባቸው ወደ 7 የሚሆኑ የማልዌር አይነቶች አሉ። እነሱንም በተወሰነ መልኩ አብረን እናያለን ማለት ነው። በመጨረሻ ደግሞ እንግዲህ እነኚህን የማልዌር ጥቃቶች በምን አይነት መልኩ ልንከላከል ወይም ልንቋቋም እንችላለን የሚሉትን ደግሞ እንደ ሶሉሽን መጨረሻ ላይ እናያለን ማለት ነው። አብረን ከሆነ እንግዲህ ስለ ማልዌር ዛሬ እንነጋገራለን ማለት ነው። እንግዲህ ለመጀመሪያ ያህል በመሰረታዊነት ማልዌር ራሱ በማልዌር ላይ የተመሰረቱ ጥቃቶች ላይ ማልዌር ራሱ የሚለው ተርም ምንድን ነው፣ ምንን ያመላክታል የሚለውን በማየት እንጀምር። እንግዲህ ማልዌር የሚለው በመሰረታዊነት ማልዌር ማለት እንግዲህ የግለሰብ ኮምፒውተሮችን ሊሆን ይችላል፣ ሰርቨር ኮምፒውተሮችን ሊሆን ይችላል፣ እንዲሁም ደግሞ ኔትወርክ እና የኔትወርክን መሰረተ ልማት እንግዲህ ለማጥቃት የሚሰሩ ዲዛይን የሚደረጉ የሶፍትዌር አይነቶች ናቸው ማለት ነው። ተንኮል አዘል የሆኑ የሶፍትዌር አይነቶች ናቸው ማለት ነው። እንግዲህ የሳይበር አታከሮች እንደዚህ አይነት ተንኮል አዘል የሆኑ ሶፍትዌሮችን እንግዲህ በማልማት ወይም ዴቨሎፕ በማድረግ በመስራት አሊያም ደግሞ በመሸጥ አለበለዚያ ደግሞ እንደዚሁም ደግሞ በመጠቀም እንግዲህ የግለሰቦችን አሊያም የድርጅቶችን መረጃዎች እንግዲህ ለመስረቅ ይጠቀሙባችኋል ማለት ነው። እነዚህን ተንኮል አዘል ሶፍትዌሮች መልካም። እንግዲህ በመሰረታዊነት ማልዌር ይህንን ከሆነ ምን ያህል በጣም በአሁኑ ሰዓት የተለመዱ ሳይበር አታከሮች በጣም ዩዥዋል የሚጠቀሟቸው 7 አይነቶቹን የማልዌር አይነቶች እንነጋገርባቸው። የመጀመሪያው ቫይረስ ሁላችንም እንግዲህ ኮምፒውተር የምንጠቀሙ ሰዎች በብዛት እንግዲህ በተወሰነ መልኩ እንረዳዋለን። እንግዲህ ቫይረስ በኮምፒውተሮቻችን ውስጥ የሚመጣ በተለያየ አጋጣሚዎች የሚመጣ ራሱን ማራባት ወይም ማባዛት የሚችል እንዲሁም ደግሞ እንግዲህ የተወሰኑ በኮምፒውተሮቻችን ላይ ቀድሞ ተጭኖ የሚገኙ ፕሮግራሞችን ባህሪዎች በመለወጥ ሞዲፋይ በማድረግ እንግዲህ ፋይሎችን የሚያጠቃ ኢንፌክት የሚያደርግ የሚበክልብን እንግዲህ የተንኮል አዘል ማሊሺየስ የሶፍትዌር አይነት ነው ማለት ነው። ይህም እንግዲህ የመጀመሪያው የማልዌር አይነት ነው ማለት ነው። እንግዲህ በዚህ በቫይረስ ላይ ሁላችንም የምናስታውሳቸው በጣም ብዙ አይነት እነ ኦዱንጋ፣ አይላቪዩ በእኛ ሀገር ራሱ ቴዲ አፍሮ የሚል እንግዲህ ቫይረስ በጣም ክፉ ቫይረሶች አጋጥመውን አይተን እናውቃለን ማለት ነው። ትሮጃን ደግሞ በሁለተኛነት የሚገኘው እንግዲህ ማልዌር አይነት ሲሆን እንግዲህ ይህንኛ አይነት የማልዌር አይነቶች ደግሞ ራሳቸውን እንግዲህ እንደተፈቀደለትና ትክክለኛ የኮምፒውተር ፕሮግራም እንደሆኑ ሌጂት ፕሮግራም እንደሆኑ ራሳቸውን በማስመሰል ሚሚክ በማድረግ እንግዲህ በኮምፒውተሮቻችን ውስጥ በመደበቅ ራሳቸውን ደብቀው በመገኘት እንግዲህ ስራዎችን የክፉ ስራዎችን ተንኮላቸውን እንግዲህ የሚሰሩ የማልዌር አይነቶች እንግዲህ ትሮጃን ይባላሉ ማለት ነው። ወርም ደግሞ በሶስተኛነት የምናገኘው እንግዲህ የማልዌር አይነት ሲሆን ራሳቸውን በጣም በከፍተኛ ሁኔታ የማራባት የማባዛት ችሎታ ያላቸውም ሲሆን በጣም በቀላሉ ከአንድ ኮምፒውተር ወይም ከአንድ ማሽን ወደ ሌላ ማሽን ወደ ሌላ ኮምፒውተር የመዛመት አቅማቸውም እንግዲህ በጣም ከፍተኛ የሆኑ የማልዌር አይነቶች ወርም ይባላሉ ማለት ነው። አድዌር እንግዲህ በሌላኛው መስክ ላይ የሚገኝ እንግዲህ የማልዌር አይነት ሲሆን እንግዲህ የማይፈለጉና እጅግ በጣም አሰልቺ በጣም ነጊ የሆኑ ጭቅጭቅ የሚያደርጉ ተጠቃሚው በኮምፒውተሩ መጠቀም ከሚችለው በላይ
በጣም የሚያሰለቹ አይነት የማስታወቂያ አይነቶችን እንግዲህ ፖፕ አፕ በማድረግ እንዲሁም በማምጣት ተጠቃሚውን በማሰልቸት መጠቀም ኮምፒውተሩ እንዲያቅተው የሚያደርጉ የማልዌር አይነቶች እንግዲህ አድዌር ይባላሉ ማለት ነው። ማልቨርታይዚንግ እንግዲህ በጣም የተለመደ ከሚታወቁት የማልዌር አይነቶች አንደኛው ሲሆን እንግዲህ ይህ ማልቨርታይዚንግ ህጋዊ የሆኑ ማስታወቂያዎችን በመጠቀም የህጋዊ ድርጅቶችን እና የህጋዊ ሰዎችን ሊሆን ይችላል ማስታወቂያዎች በመጠቀም እንግዲህ የተንኮል አዘል ወይም ማሊሺየስ የሆኑ ሶፍትዌሮችን ወደ ተጠቃሚዎች የሚደርስበት ቴክኒክ እንግዲህ ማልቨርታይዚንግ ይባላል። ይህም እንግዲህ ሀከሮች ሳይበር አታከሮች በጣም በተለመደ ሁኔታ ማልዌርን ወደ ተጠቃሚዎች ለማድረስ ከሚጠቀሙባቸው ሁነኛ ዘዴዎች መሀል አንደኛው ነው ማለት ነው ማልቨርታይዚንግ። ስፓይዌርም እንግዲህ ከነገርኳችሁ ከአሉት መሀል የማልዌር አይነቶች መሀል የሚጠቀስ አንደኛው ሲሆን እንግዲህ ይህም የተጠቃሚዎች የግለሰቦች ሊሆን ይችላል የድርጅቶችን እንግዲህ ማሽኖች ወይም ኮምፒውተሮች በመሰለል በጣም ሴንሲቲቭ የሆኑ መሰረታዊ ቁልፍ የሆኑ መረጃዎችን እንደ ፓስወርድ እና እንደ ዩዘርኔም ያሉ በጣም ሴንሲቲቭ የሆኑ መረጃዎችን በማነፍነፍ ከኮምፒውተሮቻችን ተጠቃሚዎቹ በማያውቁበት ሁኔታ ማለት ነው በማነፍነፍ እና በመበርበር እንግዲህ ከኮምፒውተሮቻችን ላይ የሚሰርቁበት ቴክኒክ የማልዌር አንደኛው ታይፕ ስፓይዌር ይባላል ማለት ነው። በመጨረሻ ላይ ደግሞ የምናገኘው ዛሬ ከመረጥኩላችሁ ከሰባቱ በጣም ከተለመዱት የማልዌር አይነቶች እንግዲህ ራንሰምዌር ይባላል። ራንሰምዌር ደግሞ አሁን ላይ እንግዲህ በጣም ዩዥዋሊ የሚከሰት ሳይበር አታከሮች የሚጠቀሙበት ቴክኒክ ነው። በመጀመሪያ ደረጃ የተጠቃሚው ግለሰብ ወይም የተጠቃሚው ድርጅት ኮምፒውተር ወይም ማሽን እንግዲህ ብሬክ በማድረግ ከገቡ በኋላ በጣም ቁልፍ የሆነ መሰረታዊ የሆነ መረጃን በመፈለግ እንግዲህ ያንን ያገኙትን ቁልፍ የሆነ ከግለሰቡ ወይም ከድርጅቱ የተገኘውን ቁልፍ የሆነ መረጃ በጣም ውስብስብ በሆነ የኢንክሪፕሽን ቴክኒክ ይቆልፉብናል ማለት ነው። እንግዲህ ከዛ በኋላ ያ ድርጅት ወይም ያ ግለሰብ ያንን የተቆለፈበትን ፋይል አክሰስ ማድረግ አይችልም። በጣም ቅድም እንዳልኳችሁ በጣም መሰረታዊ መረጃ በጣም መሰረታዊ ጠቃሚ የሆነ ቁልፍ የሆነ ፋይል ስለሆነ ያንን መጠቀም አለመቻል በራሱ በተለይ ደግሞ በድርጅቶች እና በኦርጋናይዜሽኖች ላይ ከፍተኛ የሆነ ጉዳትን ያመጣል ማለት ነው። ስለዚህ ይህንን ስለሚያውቁ ሀከሮቹ በመጀመሪያ ደረጃ እናንተ ኮሚኒኬት በማድረግ ወይ ድርጅትን ኮሚኒኬት በማድረግ እንግዲህ ክፍያ ረብጣ ብሮች እንግዲህ ክፍያ እንዲከፈል ይጠይቃሉ። ያንን ክፍያ ከተከፈለ ዲክሪፕሽን ኪውን ወይም ደግሞ የተቆለፈውን ቁልፍ የመክፈቻ ቁልፉን እንሰጣችኋለን ብለው ይደራደራሉ ማለት ነው። እንግዲህ በዚህም በጣም ብዙ ድርጅቶች በዓለም ላይ የተጠቁ ድርጅቶች አሉ በራንሰምዌር አታክ ማለት ነው። እንዲሁም ደግሞ ረብጣ ሚሊዮኖችን እየከፈሉ እንግዲህ ፋይሎቻቸውን አንዳንዴ መልሰው ያገኛሉ። አንዳንዴ ደግሞ ሀከሮቹ ጭራሹ መልሰውም አይመልሱላችሁም ገንዘባቸውን ከበሏቸው በኋላ ማለት ነው። እንግዲህ ራንሰምዌር አታክም በተለይ በዚህ ዓለም በጣም የተለመደ በአሁኑ ሰዓት ሳይበር አታከሮች የሚጠቀሙበት መረጃዎችን በመቆለፍ በጣም ውስብስብ በሆነ ኢንክሪፕሽን ቴክኒክ ማለት ነው በመቆለፍ የሚደርስ የማልዌር በጣም አደገኛ የሆነ ማልዌር አታክ ነው ማለት ነው። እንግዲህ መልካም እነኚህን ይመስላሉ የተወሰኑት ያህል የማልዌር አይነቶች። እንዴት እንከላከላቸው? በጣም መሰረታዊ ነገር ሁላችንም ማወቅ የሚገባ ነገር የመጀመሪያው እንግዲህ ግለሰቦች ከሆኑ ማለት ነው አንቲቫይረስ ሶፍትዌሮችን አፕቱዴት የሆኑ አንቲቫይረስ ሶፍትዌሮችን እንግዲህ በአግባቡ መጠቀም ይገባናል ማለት ነው። አንቲቫይረስ ሶፍትዌር በኮምፒውተራችን ላይ አለ ማለት ይከላከልልናል ማለት ብቻ ስላልሆነ እየተከፈተ አፕዴት መደረግ እየተከፈተ የተገኙ ትሬቶች ካሉ ክሊን ማድረግ ስካን ማድረግ መሰረታዊ ስለሆነ እንግዲህ በአግባቡ መጠቀም ይኖርብናል ማለት ነው አንቲቫይረሶች። በሁለተኛነት የምናገኘው እንግዲህ አፖችን እና ኦፕሬቲንግ ሲስተሞችን በአግባቡ አፕዴት ማድረግ ይገባናል ማለት ነው። ኦፕሬቲንግ ሲስተሞች እንግዲህ ዩዥዋሊ ፓቾች ይለቃሉ። ሴኪዩሪቲ ፓች የሆነ ክፍተት ሲገኝ ቨልነራቢሊቲ ሲገኝ በሳይበር ሴኪዩሪቲ ተርም ቨልነራቢሊቲ ነው የሚባለው። ቨልነራቢሊቲ ወይም ክፍተት ሲገኝ እንግዲህ ፓቾች ይለቀቃሉ። ያንን ፓቾች እንግዲህ ተከታትለን እኛ ሁል ጊዜ ኦፕሬቲንግ ሲስተማችን ሊሆን ይችላል የተለያዩ ኮምፒውተሮቻችን ላይ ተጭነው የሚገኙ አፕሊኬሽኖችን እንግዲህ ሁል ጊዜ ፓች ማድረግ ወይም አፕዴት ማድረግ ይገባናል ማለት ነው። ሌላኛው እንግዲህ በሶስተኛነት ብዙ ጊዜ እለዋለሁኝ ከማናውቃቸው ወይም ከሶስተኛ ወገን ከሆኑ
ድረገጾች እና ዌብሳይቶች የሚገኙ እንግዲህ አፕሊኬሽኖች እና ሶፍትዌሮችን ፈጽሞ አለመጠቀም ነው። ይህም ትረስትድ ከሆኑ ሰዎች ሶፍትዌሮችን ዳውንሎድ ስናደርግና ስንጠቀም ትረስትድ ከሆኑ ከሚታወቁና ከባለቤቶቹ ከሆኑ ከዚህ በፊት ብዙ ጊዜ ብያለሁኝ። ቪኤልሲ ከሆነ ከቪኤልሲ ድርጅት፣ አዶቤ ከሆነ ከአዶቤ ካምፓኒዎች ሄደን ወይ ኦፊሻል ከሆኑ ዌብሳይቶች ነው ዳውንሎድ ማድረግ የሚገባን ከሚገዙት ሶፍትዌሮች ውጭ የሚለውን እንግዲህ ሁሌ ነው የምናገረው። ይህም እንግዲህ በመሰረታዊነት ከማልዌር አታክ የሚከላከለን የሚጠብቀን ነው ማለት ነው። እንግዲህ ባለሙያዎች ከሆንስ በጣም ሃይ ኢንድ አይቲ ፕሮፌሽናሎች ልትኖሩ ትችላላችሁ ብዬ ስለማስብ ነው። እንግዲህ ፕሮፌሽናሎችም ከሆናችሁ ዩዥዋሊ ታውቃላችሁ ምን እንደሚደረግ። ነገር ግን መነሳት ስላለበት አብረን እናነሳለን ማለት ነው። የመጀመሪያው መደረግ ያለበት እንግዲህ ኢንድ ሴኪሪቲ ፖይንቶችን መጠቀም ግዴታ ነው ማለት ነው። ማልዌር ዲቴክሽን አይነት ሲስተሞችን መጠቀም ይኖርብናል ማለት ነው። በሁለተኛነት ደግሞ የምናገኘው እንግዲህ የአክሰስ ሌቭል ሎካል አድሚኒስትሬቲቭ ሌቭል የሆኑትን ፓስወርዶች ለተጠቃሚዎች ባለመስጠት ወይም ደግሞ አክቲቭ ዳይሬክተሪ ኤዲ ዶሜኖችን በማዘጋጀት በዛ እንግዲህ ምናልባት ተጠቃሚዎች ሀክ ቢደረጉ ወይም በእንደዚህ አይነት ማልዌር ጥቃት ቢጠቁ የኤስካሌሽን ሌቭል እየጨመሩ ሳይበር አታከሮቹ ወደ ዳታ ሴንተራችን እንዳይመጡና ሌሎችን የኔትወርክ ኢንፍራስትራክቸራችንን ዳሜጅ እንዳያደርጉብን በአክቲቭ ዳይሬክተሪ ዶሜን የሎካል አድሚኒስትሬቲቭ ፓስወርዶችን ሪስትሪክት ማድረግ መገደብ ጠቃሚ ነው ማለት ነው። በሶስተኛነት ደግሞ ኢንትሩዥን ዲቴክሽን እና ኢንትሩዥን ፕሪቬንሽን ሲስተሞችን እንግዲህ እንደ አይቲ ባለሙያ መጠቀም ይኖርብናል ማለት ነው። ሶፍትዌሮቹንም ሊሆን ይችላል ሃርድዌር ዲቫይሶቹን በአግባቡ መጠቀም ይኖርብናል ማለት ነው። ከዛም ውጭ ፋይርዎሎችንም እንዲሁ መጠቀም መሰረታዊ ነገር ነው ማለት ነው። እንዴት ነበር እንግዲህ ለዛሬ ይዤላችሁ የመጣሁት የማልዌሮችን በማልዌር ላይ የተመሰረቱ ጥቃቶችን እንዴት መከላከል እንችላለን፣ ምንድናቸው፣ ምን ያህል ታይፖች አሉ የሚለውን በመሰረታዊነት እንግዲህ እንድታውቁ ለእናንተ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። አይሆፕ ትወዱታላችሁ። ብዙ ትምህርት እንደምታገኙበት ተስፋ አደርጋለሁ። ብዙ እንኳን ባይባል የተወሰነ ትምህርት ታገኙበታላችሁ ብዬ አስባለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ላይክ እና ሼር በማድረግ ኢትዮቴክ ቻናልን እንድታበረታቱ ጠይቃችኋለሁ። አብሬያችሁ የነበርኩት ፋኑኤል አዳወርቅ ነበርኩ። ስለነበረኝ ቆይታ በጣም ነው የማመሰግነው። ይመቻችሁ። ኢትዮቴክ ባውንስ ቻው።